ናራል ሪጅንስ ዘርዝ ዘኤር የመሬትን ተፈጥሮዊ ሪጅኖች ነው የምናየው ሪጅን ምንድን ነው ኮንሰፕት ኦፍ ሪጅን ራሱ ምንድን ነው ሰርፌስ ሲሚላር ፊዚካል ኤለመንትስ ንድ ቱሰሚክስጠንት ሲሚላር የሆነ ተመሳሳይ ነገር ያለበት አካባቢ ነው ያን አካባቢ አንድ ሪጅን ነው እንላለን ምናልባት ተመሳሳይ ፊዚካል ኤለመንቶች ሊሆን ይችላሉ ተመሳሳይ ሂማን አክቲቪቲ ወይም ሰው የአኗኗር ዘይቤው እዛ አካባቢ የሚሰራው ስራ ተመሳሳይ ሊሆን ይችላል ለምሳሌ እዛ አካባቢ ያሉ ሰዎች ግብርና ላይ የሚተዳደሩ ሊሆን ይችላል ወይም የሆነ አካባቢ የሚኖሩ ሰዎች ንግድ ላይ የተሰማሩ ሊሆኑ ይችላሉ እና እንደየ አካባቢው ይለያያል እና ተመሳሳይ የሆነ ነገር ያለበት አካባቢ እንደ አንድ ሪጂን ይወሰዳል ማለት ነው ርስ ፕሮይስ ኒ ኤንቫይሮንመንትስ ት ቫሪን ናራል ኤለመንትስ ስ ሪሊፍ ክላይሜት ቴሽን ሶይል መሬት ላይ የተለያየ ኤንቫይሮንመንት ወይም የተለያየ አካባቢ አለ በተለያየ በናራል ኤለመንቶች የወይም በተፈጥሮዊ ነገር የሚለያዩ አንደኛ ሪሊፍ ከፍታ አቀማመጥ ከፍታ ከፍታ አቀማመጥ ይለያያል ሌላ ክላይሜት የአየር ንብረቱ የሚለያይ አካባቢ ያለ ቬጂቴሽን እዛ አካባቢ የሚበቅሉ እጽዋት በዛ አማካኝነት የተለያየ ሊሆን ይችላል መሬት ሶይል ባለው አፈር አማካኝነት አንዱ ከሌላ አካባቢ ይለያያል የሪጅን ካምቢ ናራል ኦር ማን ሜድ ሪጅን ምን ሊሆን ይችላል ሰው ሰራሽ ሊሆን ይችላል ተፈጥሮዊ ሊሆን ይችላል ካምቢ ስሞል ኦር ላርጅ ትንሽ ሊሆን ይችላል ሰፊ ሊሆን ይችላል ስት የክሊር ባውንደሪ ነገር ግን ክሊር የሆነ ባውንደሪ የለው የሆነ ሪጅን ከዚህ እስከዚህ ነው ልንል አንችልም እዚህ ጋር ነው መጨረሻዊ እዚ ሪጅን መጨረሻዊ ሄነው ብለን ልንደመድም ክሊር የሆነ ድንበር አናገኝለትም ወይም ግልጽ የሆነ ድንበር የለውም ትውስተ ዘ ዲፈንት ኦፍ ላ ል ፒ ወር

የተለያየ አካባቢ ያሉ የተለያየ ጂኦግራፊ አቀማመጥ ላይ አካባቢ ያሉ ሰዎችን ምን ሶሻል የሰዎችን ማህበራዊ እንዲሁም ኢኮኖሚያዊ አክቲቪቲዎችን እንደዛ ከፋፍለን ማጥናት እንችላለን ባህላቸው ምን ይመስላል ማህበራዊ ህይወታቸው ምን ይመስላል ኢኮኖሚ አክቲቪቲያቸው ምንድን የሚሰሩት ለገቢ ምንድን የሚሰሩት ግብርና ነው ንግድ ነው ትምህርት ነው ምናምን የሚለውን ከፋፍለን ማየት እንችላለን ዚስ ዝ ዋት ኤሪጂናል ስተዲ ይሄ ነው እንግዲህ ሪጂናል ስተዲ የሚባለው ለምንድን ነው ሪጂናል የተባለው ከፋፍለን ስለምናይ ነው በየክፍል በየክፍሉ ስለሚከፋፈል ነው ሪጂናል ስተዲ የተባለው ዘዲዲንስ ዩአር ጎንግ ቱ ለርን አባውት አር ቤስዶን ዘ ፊዚካሊ ለመንት ጽሁፍ ክላይሜት ቬጂቴሽን ሂማን አክቲቪቲስ በዚህ ቶፒክ ወይም በዚህ ዩኒት የምናየው እኛ ሪጅንን በምን ነው የምንከፋፍለው በፊዚካል ኤሌመንቶች በአካባቢው ፊዚካል ኤሌመንቶች እንደ የአየር ንብረት እንደ ቬጅቴሽን የሚበቅሉ እጽዋት እዛ አካባቢ እንደ ሂማን አክቲቪቲ የሰው ስራ ለመኖር የሚሰራውን ስራ ወይንም የሚያደርጉትን ነገር ነው የምናየው ስለዚህ ከዛ አንጻር ሜጀር ናራል ሪጅን መሬትን በተለያዩ ክፍሎች እንከፍላለን ዋና ዋና የተፈጥሮ ክፍሎች ወይም ክልል ልንል እንችላለን ሪጅንስ ዲፍረንት ኤንቫሮንመንት ሪዛልት ዲፍረንሲ ኢን ማን አቲቪቲስ ይሄ እንደምናውቀው የተለያየ አካባቢ ላይ የተለያየ የሰው ስራ ነው ያለው ወይም ሰው የሚሰራው ነገር ይለያያል ለምሳሌ በረሃ ላይ የሚኖር ሰው መሬት አያርስም ምክንያቱም እንደማያበቀል ያውቃል። ስለዚህ በረሃ ላይ ያለ ሰው ግብርና ሳይሆን ምናምን የሚያወጣው ንግድ ነው የሚያዋጣው። ስለዚህ እንደያከባቢው ሰው የሚሰራው ስራ የተለያየ ነው የሚሆነው እና ፖፕሌሽን ዲስትሪቢዩሽን የሰው አሰፋፈር ራሱ እንደያከባቢው የተለያየ ነው ብዙ ጊዜ ሰው ውሃ ምግብ ያለበት አካባቢ ለምለም የሆነበት አካባቢ ነው በደንብ የሚሰፍረው በረሃ ስናይ ግን ብዙም ሰው አናገኝበትም። እና ፖፕሌሽን ዲስትሪቢሽንን የተለያየ ሊሆን ይችላል ኢኮኖሚክ ዴቨሎፕመንት የኢኮኖሚያዊ እድገቱ የኢኮኖሚ ስራው የተለያየ ሊሆን ይችላል ሞስትሊ ናራል ሪጅንስ ሳር ኔም ደፍተር ዘ ዶሚናንት ቬጂቴሽን በአብዛኛው ግን ናራል ሪጅኖችን ከምን አንጻር ነው የምንከፋፍለው ከቬጅቴሽን አንጻር በአካባቢው ያለው በዛ ብሎ የሚገኘው ቬጂቴሽን ወይም በዛ ብሎ የሚበቅለው እጽዋት ምንድን ነው እያቸ ከቬጂቴሽን አንጻር ነው ብዙ ጊዜ ናራል ሪጅንን የምንከፍለው ግን ከማን አክቲቪቲም ከፖፕሌሽን ዲስትሪቢሽን አንጻር ከኢኮኖሚክ ዴቨሎፕመንት አንጻርም ልንከፍል እንችላለን ብለናል በት ዲቪዥን ዝ ቤስዶን ክላይሜት ዲቪዥኑ ደግሞ ከምን አንጻር ነው መከፋፈሉ የሚመጣው ከአየር ንብረቱ አንጻር ነው ሬጂኖቹ የሚጠሩት ከቬጂቴሽን አንጻር ሲሆኑ እና ዲቪዥኑ የሚካሄደው ደግሞ ውስጥ ክፍል የሚካሄደው ከአየር ንብረት አንጻር ከክላይሜት አንጻር ነው ዘኤርዝ ካምቢ ዲቫይድ ንቶ ስሪ ሜጀር ቴምፕሬቸር ዞንስ መሬት በሶስት ቴምፕሬቸር ዞን ወይም በሶስት ዞኖች ከሙቀት አንጻር ወይንም ከክላይሜት አንጻር ዲቫይድ እናደርጋለን አንደኛ ትሮፒካል ሆት ዞን ሞቃት ዞን የሚባለው ነው ሁለተኛ ቴምፕሬት ዞን እንደ ወይን አደጋ ያለ ነው ማካከለኛ በመውቃትና በቀዝቃዛ መሀል ያለ ነው ሶስተኛ ፍሪጅ ኦር ኮልድ ዞን ቀዝቃዛ ቦታ የሚባለው ወይም ቀዝቃዛ ዞን የሚባለው ነው በካርታ በግሎብ ላይ በምናይበት ጊዜ ዜሮ ዲግሪ ያለ የምድር ወገብ ኢኳተር አለ ከኢኳተር 23 አንድ ሁለተኛ ከፍታ እና ኖርዝ ና 23 አንድ ሁለተኛ ሳውስ እስከዛ ያለው ድረስ ምን ይባላል ትሮፒካል ዞን ይባላል ሆት ዞን የሚባለው ምክንያቱም እዚህ አካባቢ ፀሐይ ምንድናት ኦቨርሄድ ናት ኦልሞስት ኦቨርሄድ ናት ኢኳተር ላይ ኦቨርሄድ በአመት ሁለት ኦቨርሄድ ትሆናለች ከዛ ወደ ላይ ሄዳ ተነስታ ተነስተውል ሄዳ ተመልሳ እስከ ታሽ ድረስ እንደምትመጣ እናቃለ ስለዚህ ይሄ ዞን ትሮፒካል ዞን ወይም ሆት ዞን ይባላል ከዛ ከሱ ከፍ ብሎ ከ23 1 ሁለተኛ እስከ 66 አንድ ሁለተኛ ኖርዝና ከ23 አንድ ሁለተኛ እስከ 66 አንድ ሁለተኛ ሳውስ ቴምፕሬት ዞን አለ ወይን አደጋ። ከዛ ከ6 እስከ ዘጠና ፖል አካባቢ ምን አለ ፍሪጅድ ዞን ቀዝቀዝ ይላል እዛ ጋር ኮልድ ዞን አለ ስለዚህ መሬትን በዚህ በክላይሜት ሶስ ቦታ ለንከፈል እንችላለን ስለዚህ ዊዝ ኢን ዞን ዘር ኢዝ ኤ ግሬት በእያንዳንዱ ዞን የተለያየ ልዩነት አለ ሰፊ ልዩነት አለ ን ዞን ከምቢ ዲቱ የነበ ሰብሪጅንስ እያንዳንዱ ዞን ደግሞ ወደ ሰብሰብሪጅን ወደ ንዑስ ሪጅኖች ልንከፍል እንችላለን አሁን አንድ በአንድ ትሮፒካል ሆት ዞንን የመጀመሪያው ትሮፒካል ሆት ዞን ከዜ 2312ኛ ኖርዝ እና 2312 ሳውስ 23 5 ማለት ነው ዲግሪ ኖርዝ ዲግሪ ላይ ያለው ትሮፒካል ሆት ዞን የሚባለውን ስናይ ይሄ ዞን ያለው በትሮፒኮፍ በትሮፒክ ኦፍ ካፕሪኮርን መሃል ነው ትሮፒኮፍ ካንሰር 235 ድግሪ ላይይ 2312 ድግሪ ኖርዝ ላይ ያለ ነው ካፕሪኮርን ደግሞ 2312 ዲግሪ ሳውዝ ላይ ያለ ነው ስለዚህ ከዚህ እስከዛ ድረስ ያለው ፓርት ነው ትሮፒካል ሆት ዞን የሚባለው እና ውስጡ ላይ ምን ምን አለ ባረንጓዴ የምናየው እዚህ ጋር ባረንጓዴ ባረንጓዴ የምናየው ኢኳቶሪያል ሬንፎረስት አለ እንደገና ቀጥሎ ሆት ዴዘርት አለ ቀይ በጥቁር ግራፍ የሆነ ፓርት እዚህ እንደምናየው እነዚህ ፓርቶች ዴዘርት ናቸው ሆት ዴዘርት እዚህ ጋር ሌላው ትሮፒካል ግራስላንድ እንደዚህ ቢጫ ከስራ አለ ከዛ ዝግዛግ ወይንም አግድም የተሰመረ እነዚህ ፓርቶች ደግሞ ግራፉ ላይ ስናይ ትሮፒካል ግራስላንድስ ናቸው እዚ እንደምናየው እዚህ እንደዚህ ማየት እንችላለን እነዚህ ፓርቶች እዚህ ጋር ያሉ ፓርቶች እዚህ ጋር ያሉ ፓርቶች ትሮፒካል ግራስ ላንድስ ናቸው ሌላ ሙንሱን አየሩ ሲዘናል የሆነ ወይንም ሲዘናል የሆነ የአየር አይነት ያለው ነው ሙንሱን እንደዚህ ዶት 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 ነጠብጣብ አለባቸው እዚህ ጋር እዚህም አለ በዚህ አጋቢም አለ ዘ ትሮፒካል ዞን ኢዝ ካራክተራይዝድ ባይ ሀይ ቴምፕሬቸር ስሮውት ዘይር ኢየ ትሮፒካል ዞን ከፍተኛ ሙቀት በመኖር ነው የሚታወቀው ውስጡ ላይ ከፍተኛ ሙቀት አለ ትሮፒካል ዞን ላይ ዘ አኑዋል አቨሬጅ ቴምፕሬቸር ኢዝ አቦቭ 20 ዲግሪ ሴንቲግሬድ አመታዊው አማካይ ሙቀት ከ20 ዲግሪ ሴንቲግሬድ በላይ ነው በዚህ አካባቢ ዊች ዲክሪዝስ ፖርዋርደስ ፍሮም ዘ ኢኳተር ከኢኳተር ወደ ፖል ስንሄድ ደግሞ ኢኳተር ከመሀል ወደ ፖል ወደላይ ወይም ወደ ታች ወደ ፖል አካባቢ ስንሄድ ቴምፕሬቸሩ ምን እየሆነ ይሄዳል እየቀነሰ ይሄዳል ኢኳተር ላይ ሲሆን ቴምፕሬቸሩ ሀይ ነው ሬንፋል ዲክሪዝ ን ቢካም ሲዘናል አስዋን ሙቭስ አዌይ ፍሮም ዘ ኢኳተር እንዲሁም ዝናብንም በምናይበት ጊዜ ከኢኩዌተር ከምድር ወገብ እየራቀን ስንሄድ ዝናብን በዛው ምን እየሆነ ነው የሚሄደው እየቀነሰ ነው የሚሄደው ከምድር ወገብ ስንርቅ ዝናብም ይቀንሳል ቴምፕሬቸርም ይቀንሳል አሎንግ ዘ ኢኩዋተር ዜር ስ ደንስ ፎረስት ዊች ግራጁዋሊ ቼንጅስ ዊስ ቱ ሳቫና ግራስላንድ ሰሚ ዴዘርት ቴሽን ትሩ ዴዘርት ቴሽን እና በከኤኳተር እየራቅን በሄደ ቁጥር እየቀነሰ የሚሄድ አለ ሬን ፎረስት አለ ኤኳተር ላይ ብዙ አለ ጋር እዚህ ነው ነው ያ እየቀነሰ ነው የሚሄደው እንዲሁም ሳቫና ግራስላንድ አለ ዴዘርት አለ እዚጋ እንደምናየው ትሮፒካል ግራስላንድ ሳቫና ግራስላንድ ይባላል በረሃ አለ እነዚህ እነዚህ ፕሮፐርቲዎችን ማየት እንችላለን በትሮፒካል ሆት ዞን ላይ አግሪካልቸር ንድ ማይኒንግ ጋር ዘ ሜር ኢኮኖሚክ አቲቪቲ ሶፍት ዞን እዚህ ዞን ላይ በዋናነት ለኢኮኖሚ ለኢኮኖሚያዊ የሚጠቀሙት ለኢኮኖሚ የሚጠቀሙት ስራ ሰዎች የሚሰሩት ስራ ግብርናና ቆፋሮ ነው ማይኒንግ ቆፋሮ ማዕድናትን የተለያዩ ነገሮችን ከመሬት ቆፍሮ ማውጣት ነው ዘትሮፒካል ዞኒዝ ዲቫይደድ ኢንቱ ፎር ብ ሪጅንስ ይሄ ትሮፒካል ዞን በአራት ነውስ ክፍሎች ይከፈላል እሱም ኢኳትራል ሪንፎረስት ሪጅን ሳቫና ዴዘርት ሪጅን ዘ ትሮፒካል ሙንሱን ዚ ጋ እንዳየ ነው ኢኳተራል ሬንፎረስት ሪጅን አለ ትሮፒካል ግራስላንድ ወይም ሳቫና ግራስላንድ አለ ሆት ዴዘርት አለ ሙንሱን አለ ስለዚህ እነዚህ ነው አንድ በአንድ የምናየው አክቲቪቲ ቱ ፖንት ዋን ስፈን ላይ ከስዕሉ ተነስተን ሊስት ካንትሪስ ር ኢኳተራል ሬንፎረስት ሳር ፋንድ ኢኳትራል ሬንፎረስት የሚገኝበትን ሪጅኖች ወይም ሀገራትን ግለጹ ነው የሚለው ኢኳትራል ሬንፎረስት በአረንጓዴ ያለው ስለዚህ የእነዚህን ሀገራት ስም ማወቅ ነው ያለብን እዚህ ጋር አፍሪካ ላይ እነዚህ ሀገራት አረንጓዴው ያለባቸው እዚህ ጋር አሜሪካ ላይ ሳውዝ አሜሪካ ላይ እነዚህ ሀገራት እዚህ ጋም እነዚህ ሀገራት ረንጓዴ ረንጓዴ ያለባቸውን ማወቅ ነው ሊስቶስጩ እዚ ያለ ናይጄሪያ ጋና ጉያና ቬንዙዌላ ኢንዶኔዥያ ላይቤሪያ ማላያ ኮንጎ ኮሎምቢያ እያለ ይቀጥላል which ኮንቲነንት has the largest desert? ትልቅ በረሃ ያለበት አህጉር የትኛው ነው እዚጋ ጋ ከምናየ ውስጥ በረሃ የሚገልጸው የትኛው ነው ይሄ በቀይ በቀይ ያለው እንደዚህ ስኩዌር ነገር እንደዚህ ተሰምሮ እንደዚህ የተሰምረበት እንደ ግራፍ ያለ ነገር እንደ ሰንሰለ ያለው እሱ በረሃ ነው ያሳያል ስለዚህ አብዛኛው በረሃ ያለው የትኛው አህጉር ላይ ነው አፍሪካ ላይ ነው ተመልከቱ ከዚህ እስከዚህ ትልቁ በረሃ ደግሞ ሰሃራ ዴዘርት ነው ሰሃራ ብርሃ ነው በአፍሪካ ነው ትልቁ በረሃ ያለበት አህጉር አፍሪካ ነው ዋት ካንትሪ ሳፍ ዘ ላርጀስት ኤሪያስ ኦፍ ትሮፒካል ግራስላንድ ኦር ሳቫና ትሮፒካል ግራስላንድ እንደዚህ አይነስል ያለበት ነው አግደም የተሰሙሉት አብዛኛው ትሮፒካል ግራስላንድ ወይንም ሳቫና ያለው እሱም የት ነው አፍሪካ ውስጥ ነው ተመልከቱ የመያዝ አፍሪካ ውስጥ እነዚህ ነገራት ማወቅ ነው እነዚህ ያሉበት ሌላም እዚህ አካባቢ አሉ ሳውዝ አሜሪካ ላይ እነዚህ አካባቢ ሳቫና ወይም ትሮፒካል ግራስ ላንድ ያለባቸው አካባቢዎች ናቸው እዚህ ጋም አውስትሪያ ላይ አውስትራሊያ ላይ እናገኛለን